አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሞቱ ቤተሰብ ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ሁሉ አማን። ባያላችሁበት ያላህ ሰላም እና እዝነቱ ሁሉ የማይለያችሁ። እና ዛሬ በጣም አስደንጋጭ መረጃ ነው ደረሰኝ። ያው ከቻይና ማለት ነው። የሰማችሁ ልትሰሙ ትችላላችሁ፣ ያልሰማችሁ ደግሞ ስሙኝ ማለት ነው። መስማት ማወቅ መልካም ነው። እና ያው ያልሰማ ስሙ ይላችኋል። አዲስ ነገር ነው፣ በጣም የሚገርማል። ግን ምን አይነት ጊዜ ነው ያለነው? አላህ ይጠብቀን ከእንደዚህ አይነት ነገር ማለት ነው። የኢትዮጵያ በቻይና ለተንቀሳቀሰው አዲስ ቫይረስ ምን አይነት ጥንቃቄ እያደረጉ ይሆን? በቻይና ውሃ አውራጃ የተንቀሳቀሰው የኮሮና ቫይረስ አድማሱን እየሰፋ መሆኑን ተስምቷል። የተለያዩ ሀገራት እየረጭ አሁን ቅድመ ጥንቃቄ እርምጃ እየወሰዱ መሆኑን ዓለም አቀፍ መገናኛ ብዙሃን እያወሩ ነው። ሸገር ኢትዮጵያ የአየር መንገድ በተለያየ የቻይና ከተሞች በሳምንት ከ40 ያላነሱ በረራዎችን እንደሚያደርግ እና ሰዎችን ከቻይና ወደ ኢትዮጵያ እንደሚመልስ ታሳቢ መድረጉ የጤና ሚኒስቴር ምን እየሰራ እንደሆነ ጠይቋል። ለጊዜው በዚህ ጉዳይ ላይ ምንም እየሰራ አለመሆኑን ለማወቅ ችሏል። የቻይና መንግስት የቫይረሱ መነሻ ወደ ሆነ ውሃ ግዛት መግባትም ሆነ መውጣትን አግዷል። እስካሁን በቫይረስ ምክንያት ቻይና ውስጥ 17 ሰዎች ሲሞት ከ500 በላይ በቫይረሱ እንደተገኛቸው ተሰምቷል። የተለያየ ሀገራት እየተሰራጨ መሆኑም ተሰምቷል። የኮሮና ቫይረስ ክስተት ተከስቶ ኢትዮጵያን ከቻይና የሚመጡ መንገደኞች ለአየር ማረፊያ ላይ ምርመራ ማድረግ ጀምራለች። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ላይ ዛሬ ለጋዜጠኞች በሰጠው መግለጫ እስካሁን 581 የቫይረሱ ተጠቂዎች በዓለም ዙሪያ የተለያዩ ሲሆኑ ከዚህ ውስጥም 551 የቻይና ውስጥ ይገኛሉ። የቅድመ ጥንቃቄ ስራዎችን ስንሰራ የቆየን ሲሆን አሁንም የባሌ የአየር ማረፊያ ላይ ከቻይና የሚመጡ መንገደኞች ማረግ ጀምራለች። እስካሁን ቫይረሱ የተገኘባቸው ሰዎች የለም። ነገር ግን ከአሁን ከተማ የመጡ መንገደኞች ላይ ክትትል እያደረግን ነው ያሉት የኢንቲቲዮ ዋና የዳይሬክተር ኤባ አባት ናቸው። በሀገራችን ላይ የኢትዮጵያ አየር መንገድ ወደ 5 የቻይና ከተሞች በሳምንት 35 በረራዎች እየተደረጉ ይገኛሉ።